عرسته زينا بهاجرك أفضل جيران قد يشهر مراقب برر بتلاقي أيو أكباب يوجي تكنا أولا يا أدي سببا كتما استرادر زكتنيا قبيلا لا تشو لاك مدى كامو تشنا أكال قدا تنيو تشن بيتو تشن غن بتو نادسو ياسرا كبا مهنون أستاوكا كوتش أمريكا جابان نادبو كوريا سمين كوريان تدقا غامي ميسايل مكران بغاراو جدو سلام የተከበራችሁ ተመልካቾቻችን ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የሐምሌ 8 2015 ዓ.ም ተምረት የሰባት ሰዓት ዜናን እነሆ ብለናል ብሩክ ተስፋዬ ነኝ አብራችሁን ቆዩ ቀዳሚ ዜና እናልፋለን ከሰራዊቱ አብራክ የወጣ አመራር መኖሩ ለኢትዮጵያ የፖሊስ ዩኒቨርሲቲ እድገትና ለፖሊሳዊ ሙያ መሻሻል አስተዋጽኦ የጎላ ነው ሲሉ ፕሬዝዳንት ሳልወርቅ ዘውዴ ተናገሩ ፕሬዝዳንት ሳልወርቅ ዘውዴ ይህንን ያሉት የኢትዮጵያ ፖሊስ ዩኒቨርሲቲ ከ600 በላይ ሰልጣኞችን ከሰርቲፊኬት እስከ ማስተርስ ዲግሪ በተለያዩ መርሃ ግብሮች በዛሬው ዕለት በሰንዳፋ ባስመረቀበት ወቅት ነው ለተመራቂዎቹ ሙስናን ወንጀልንና ጽንፈኝነትን የምትዋጉ የዜጎችን መብት የምታስከብሩ ዜጎችን ያለ አድሎ እንድታገለግሉ ሲሉም አደራቸውን ፕሬዝዳንት ሳልወርቅ ዘውዴ ገልጸዋል በሰላምና የህዝብ ደህንነትና በአስተዳደር ስራ አመራር ለመጀመሪያ ጊዜ 41 ሰልጣኞች በማስተርስ ዲግሪ ለመረቃት በቅተዋል በተለያዩ ክልሎች ልዩ ኃይል የነበሩ 312 ሰልጣኞች የመረቃቱ አካል ናቸው በመረቃ ስነ ስርዓቱ ላይ የፌደሪ ፕሬዝዳንት ሳልወርቅ ዘውዴ ጨምሮ የፌደራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የስራና ክህሎት ሚኒስትርና የኢትዮጵያ ፖሊስ ዩኒቨርሲቲ የቦርድ ሰብሳቢ ወይዘሮ ሙፈሪያት ካሚል እንዲሁም ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል የኢትዮጵያ ፖሊስ ዩኒቨርሲቲ ፕሬዝዳንት ምክትል ኮሚሽነር መስፍን አበበ በዘመናዊ ፖሊስ ስርዓት ውስጥ ዩኒቨርሲቲው ተለቀ አስተዋጽኦ በማድረግ ተለቆን የተወጣ ዛሬ ላይ ደርሷል ብለዋል ዩኒቨርሲቲው የሀገራችንን የፖሊስ ሙያ ለማዘመን የተለያዩ ትምህርት ስርዓቶችን ዘርግቶ በጥራትና በጥናት ያስተማረ እንደሆነም ገልጿል የፌደራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል የፌደራል ፖሊስ በሪፎርም ስራ ህዝብንና ሀገርን ያስቀደመ የፖሊስ ሰራዊት ለመገንባት እየሰራን ነው ብለዋል የወንጀል ምርመራ ስራዎችን ሙያዊ በሆነ መንገድ እንዲሰራም ባለሙያዎችን የማብቃት ስራዎች መሰራታቸውንም ገልጸዋል በተያያዘም የኢትዮጵያ ፖሊስ ዩኒቨርሲቲ ለአካባቢው ማህበረሰብ 30 ሚሊዮን ብር በማውጣት ያስገነባውን የአስፓልት መንገድ ፕሬዝዳንት ሳልወርቅ ዘውዴ መርቀዋል ዘገባው የሪፖርተራችን መቅደላዊት ደረጀ ነው ከ43ኛው የአፍሪካ ህብረት የስራ አስፈጻሚ ምክር ቤት ጎን ለጎን ከአፍሪካ ሀገራት ልዑካን ጋር ስኬታማ የሁለትዮሽ ውይይት ማድረጋቸውን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ገለጹ። ለሁለት ቀናት በኬንያ ናይሮቢ ሲካሄድ የቆየው የምክር ቤቱ ስብሰባ ተጠናቋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን እንደገለጹት ከመደበኛው ስብሰባ ጎን ለጎን ከ10 በላይ ሉካን ጋር የሁለትዮሽና የጎንዮሽ ውይይት ተደርጓል በአሁኑ ሰዓት በኢትዮጵያ ስላለው ሁኔታና ኢትዮጵያ በአህጉር አቀፍና ለማቀፍ ትብብር የምትፈልጋቸውን አጀንዳ በመለየትም ውጤታማና ስኬታማ ውይይት ማድረግ መቻሉን ተናግረዋል በውይይቶቹ በተነሱ ሐሳቦች ላይ በቀጣይ የተጠናከረ ዲፕሎማሲ ስራ እንደሚከናወንም ገልጸዋል የ43ኛው የአስፈጻሚዎች ስብሰባ በናይሮቢ እየተካሄደ ነው በዚህ ሁለት ቀን
ስብሰባ ዋና አጀንዳ ሆኖ የቆየው አንደኛው የ2024 የኮሚሽኑ በጀት ሲሆን ከሱ ጋር በተያያዘ በተቻለ መጠን አሁን ያለውን የኑሮ ውድነት ታሳቢ ያደረገ ግን ደግሞ በቁጠባና የተለያዩ የኮሚሽኑን አካላት ሊያሰራ የሚችል በጀት እንዲጸድቅ እኛም በዛ ዙሪያ ያለንን ምክረ ሐሳብ እና አቋም አሳውቀን ከሞላ ጎደል ባሰብነው አቅጣጫ ስምምነት ላይ ተደርሷል። ከጉባኤው አጀንዳዎች አንዱ የሆነውና የ2024 የኮሚሽኑን በጀት የተመለከተው ጉዳይ አሁን ያለውን የኑሮ ሁኔታና ኮሚሽኑንም ሊያሰራ በሚችል መልኩ እንዲከናወን የጋራ ስምምነት ላይ መደረሱን አስረድተዋል። በስብሰባው በአፍሪካ ህብረት ስር የሚገኙ የተለያዩ የተቋማት የሥራ አፈጻጸም ላይ ውይይት መደረጉንም ተናግረዋል። በውይይቱ በኢትዮጵያ ዋና መቀመጫውን ያደረገው የአፍሪካ በሽታ መከላከልና መቆጣጠር ማዕከል ወይም አፍሪካ ሲዲሲ ወደ ተሟላ አገልግሎት እንዲገባ አቋሟንና ምክረ ሐሳቧን ኢትዮጵያ ማጋራቷን ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ተናግረዋል። ትልቁ አጀንዳ የነበረው በኮሚሽኑ በአፍሪካ ዩኒየን ሰር ያሉ የተለያዩ ተቋማት አሉ። በተለይ እንደ አዲስ አሁን ስራ እየጀመረ ያሉት የአፍሪካ ሲዲሲ የሚባለው ተላላፊ በሽታዎችን ከመከላከል አኳያ እንደ ኮቪድ ፓንደሚክ ያሉና ሌሎች በየጊዜው የሚከሰቱ በወረርሽኞችን ከመከላከል አኳያ በመርምር በመከላከል አቅምና በልዩ ልዩ መልክ ዓለም አቀፍ ደረጃውን የተጠበቀ የተቋም የመጀመሪያው ዙር ምዕራፍ ተጠናቋል። ይሄ በአዲስ አበባ ላይ ሃና ማርያም አካባቢ የሚገኘው ተቋም እጅግ በጣም ትልቅና በዓለም አሉ ከሚባሉት ማዕከላት አንዱ ነው። የዚህ ስራ ወደ ተሟላ አገልግሎት እንዲገባ ግፊት ለማድረግ ኢትዮጵያ አቋማን እና ምክረ ሐሳቧን አጋርታለች። በሁለተኛ ደረጃ ደግሞ የሁለተኛ ዙር ግንባታ ስላለ ይሄ ግንባታ ተፋጥኖ ወደ ስራ እንዲገባ ክፍለ አህጉሩን የሚመጥን በአለም ላይ ተወዳዳሪ የሆነ ማዕከል እንዲሆን ለማድረግ ከፍተኛ ትርጉም ያለው አጀንዳና ውሳኔ ነው። ይሄንን ይዘን እንቀጥላለን ማለት ነው። የኦሮሚያ ክልል አመራር ሲያካሂድ የነበረውን የ2015 በጀት አፈጻጸም ግምገማና የ2016 በጀት ዓመት እቅድ ውይይትን አጠናቀቀ። ክልሉ በበጀት ዓመቱ የገጠሙትን የሰው ሰራሽና የተፈጥሮ አደጋዎችን ተቋቁሞ በተለያዩ መስኮች ውጤት መመዝገቡ ተመላክቷል። የተጀመሩ የልማት ስራዎችን ከዳር ከማድረስ አንጻር የተሳካ አፈጻጸም መኖሩን የተገለጸው በግብርናው ዘርፍ ከፍተኛ ውጤት የተመዘገበ ሲሆን በተለይ የበጋ መስኖ ስንዴ ልማት የአንበሳውን ድርሻ ይይዛል ነው የተባለው። የቀጣይ በጀት ዓመት እቅድ ላይ ውይይት የተደረገ ሲሆን የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ በ2015 የተመዘገቡ የልማትና የአገልግሎት አሰጣጥ ውጤቶችን በማስቀጠል ለላቀ ውጤት መስራት ይገባል ብለዋል። በመድረኩ ከቀበሌ እስከ ሴክተር መስሪያ ቤቶች የተሻለ አፈጻጸም ለነበራቸው የማበረታቻ ሽልማት ተበርክቶላቸዋል። ዘገባው የሪፖርተራችን ቶማስ ኃይሉ ነው። የፕላንና ልማት ሚኒስቴር በዘንድሮ የአረንጓዴ አሻራ መርሃ ግብር ከ41,000 በላይ ችግኞችን ለመትከል ቅድመ ዝግጅት ማጠናቀቁን አስታወቀ። ሚኒስቴሩ የችግኝ ተከላ መርሃ ግብሩን በመስሪያ ቤቱ ቅጥር ግቢ አስጀምሯል። አሊ ደደፎ ዘገባውን አሰናድቷል። የፕላንና ልማት ሚኒስቴር የአረንጓዴ አሻራ ልማት እንዲተገበር በትኩረት በመስራት ላይ ይገኛል። ሚኒስቴሩ የአረንጓዴ አሻራ ልማት ተግባራዊ በማድረግም የዘንድሮ እቅድን ከግቡ ለማድረስ የችግኝ ተከላ ፕሮግራም በቅጥር ግቢው መስሪያ ቤት ውስጥ በይፋ አስጀምሯል። እኛ እንደ መስሪያ ቤት ከ2019 ጀምሮ በዚህ በግሪን አሻራ ላይ ኢንጌጅ ስናደርግ ቆይተናል። በየአመቱ ክረምት ላይ ሙሉ ሰራተኞቻችን ሞቢላይዝ አድርገን ሄደን የምንተክልባቸው ቦታዎች አሉ። ለምሳሌ አፋር ሄደናል፣ በክልልም ደረጃ አዲስ አበባ ውስጥም ደግሞ ወደ እንጦጦ አካባቢ ተክለናል። ዘንድሮም ደግሞ ዚጃን ሜዳ እንተክላለን እና በየአመቱ አዲስ አበባ ውስጥም እንደገና ከአዲስ አበባም ውጪ ሌሎች ክልሎች ላይም እነዚህን አረንጓዴ አሻራዎች እየሰራን እንገኛለን። የፕላንና ልማት ሚኒስቴር በተሰጠው ስልጣንና ኃላፊነትም ይህንን የግሪን ሌጋሲና የአካባቢ ጥበቃ ጉዳይ አንዱ ዋና ተልእኮ በመሆኑም ይህንን የማስተባበር ስራም በዋናነት ይሄ ግቢ እንደዚህ አልነበረም። አሁን ይሄ ራሱ የምታዩት
የቆምንበት ቦታ በዚህ ደረጃ አልነበረም። በጣም ያረጁና የቆሸሹ ቦታዎች የነበሩ ናቸው። ይሄን ጻድተዋል። ችግኞች እንዲተከሉ እንክብካቤ ያለ በዛ ላይ ደግሞ እነዚህን የሚንከባከቡ ደግሞ ባለሙያዎች ጭምር እንደምታያቸው አሉበት። በአንድ ጀንበር 500 ሚሊዮን ችግኞች ለመትከል የተያዘውን መርሃ ግብርም ተግባራዊ ለማድረግ ሚኒስቴሩ ከ41 ሺህ በላይ ችግኞችን ለመትከል ቅድመ ዝግጅቶችን ማጠናቀቁን የፕላንና ልማት ሚኒስቴር ዴኤታ ጥሩማር አባተ ለኢቲቪ ተናግረዋል። በዚህ ክረምት ከ41 ሺህ በላይ ችግኞችን ለመትከል ነው ዝግጅት እያደረግን ያለ ነው። ስለዚህ ዛሬ ማስጀመሪያ ፕሮግራማችን ያው በግቢያችን ችግኝ በመትከልና በፓናል ዲስከሽን በተለያዩ ፕሮግራሞች አስጀምረናል። ስለዚህ ሰኞም ሐምሌ 10 ላይ በሚደረገው የአንድ ጀንበር የችግኝ የመትከል ስራ ውስጥ እኛም አዲስ አበባ ከተማ በተለይቶ በተሰጠን ቦታ ውስጥ ሁሉንም ሰራተኛ በማሳተፍ ችግኞችን ለመትከል በቂ ዝግጅቶችን አድርገናል። የችግኝ አቅርቦትም፣ የጉድጓድ መቆፈርም፣ ሌሎችን ስራዎች አድርገናል። የፕላንና ልማት ሚኒስቴር የአረንጓዴ አሻራ ልማት ተግባራዊ በማድረግ ዘንድም እንደ አንዱ የስራ መደብ በሚኒስቴሩ በስራ እቅድ ውስጥ በማስገባት እየተገበረ መሆኑንም ተናግረዋል። ሚኒስቴሩ ከቅጥር ግቢው አንስቶ ሀገራችን በተለያዩ ክልሎች የችግኝ ተከላና የማንከባከብ ስራዎችን እየተገበረ መሆኑን ከፕላንና ልማት ሚኒስቴር ያገኘነው መረጃ ያመለክታል። መልካም ዜና ለአዲስ አበባ፣ ለድሬዳዋ ከተማና እንዲሁም ለሶማሌ ክልል ግብር ከፋዮች። ግብር ለመክፈል ከዚህ ቀደም እንደነበረው ወረፋ መጠበቅና መጉላላት ቀረ። የሲቢኢ ብር ወይም የሞባይል ባንኪንግ አገልግሎቶችን ተጠቅመው ካሉበት ሆነው ውድ ጊዜው ሳይባክን ኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ። ከመልክቶች ተመለሰናል። የአረንጓዴ አሻራ ጉዳዮችን ወደ ተመለከቱ ዘገባዎችን አልፋለን። በኢትዮጵያ በአንድ ጀንበር 500 ሚሊዮን ችግኝ ለመትከል ለሚካሄደው መርሃ ግብር የዳታ ስርዓትና የቴክኖሎጂ ልማትን እየሰራ እንደሚገኝ የኢኖቬሽንና ቴክኖሎጂ ሚኒስቴር ገለጸ። ግሪን ሌጋሲ ዶት ኢቲቪ በሚል በተዘጋጀው ፖርታል የሚከናወነው የዳታ ልማት ሰፊ ሀገራዊ ፋይዳ እንደሚኖረውም ተጠቁሟል። መሐመድ ራህመቶ ዝርዝሩን አሰናድቷል። በኢትዮጵያ ለአምስተኛ ጊዜ በሚካሄደው የአረንጓዴ አሻራ መርሃ ግብር ሐምሌ 10 ቀን በአንድ ጀንበር 500 ሚሊዮን ችግኞችን ለመትከል ዝግጅት ተጠናቋል። በሀገር አቀፍ ደረጃ ግብርና ሚኒስቴር፣ ኢንሳ፣ ኢትዮ ቴሌኮም፣ ኢኖቬሽንና ቴክኖሎጂ ሚኒስቴርና ሌሎችም ተቋማት ያሉበት ግብረ ኃይል ተቋቁሞ የዳታ ልማት ስራ እንደተሰራ ተገልጿል። ከሲስተም ልማቱ ጋር በተያያዘ በአጠቃላይ በግሪን ሌጋሲ በግሪን አሻራ የልማት ቀናችን የሚተከሉ ችግኞች አንደኛ ያሉበት ቦታን በቴክኖሎጂ ከጂአይኤስ ጋር ከጂፒኤስ ጋር በተያያዘ የመለየት ስራዎች ተሰርተዋል። እንደዚሁም በእነዚህ ቦታዎች የሚገቡት ዳታዎች ስለ እውነተኝነታቸው የሚረጋገጡበት ስራ ተዘርግቷል። ከነዚህ ዳታዎች ደግሞ በአጠቃላይ በማዕከል ሆኖ ለመከታተል እንዲቻል ይህንን ለመከታተል የሚያስችል የግሪን ሌጋሲ ዶቲቲ የሚባል ፖርታል ላለፉት 3 ዓመታት ሙሉ ስንጠቀምበት የነበረ ነው። በኢኖቬሽንና ቴክኖሎጂ ሚኒስቴር የለማ ነው። የመረጃ ፖርታሉ የአረንጓዴ አሻራ መርሃ ግብር ሲጀመር ጀምሮ የተጀመረ ቢሆንም አሁን ግን ወደ ተሻለ ደረጃ እንዲያድግ ተደርጎ ወደ ስራ የገባ ስለመሆኑ በኢኖቬሽንና ቴክኖሎጂ ሚኒስቴር የኤሌክትሮኒክስ አስተዳደር ልማት መሪ ስራ አስፈጻሚ ዶክተር ኢንጂነር አብዮት ሲናሞ ይገልጻሉ። ሲጀመር የነበረው የሲስተም ፊቸሮች አሁን ላይ እየተሻሻሉ ነው የመጡት። ለምሳሌ በክልል ደረጃ ብቻ ሪፖርት ይደረግ ከነበረ አሁን ላይ በዞን ደረጃ ጭምር ሪፖርቱ ላይቭ እንዲታይ፣ በወረዳ ደረጃ ጭምር ሪፖርቱ ላይቭ እንዲታይ የሚደረግበት አቅሞች ሲስተሙ እየጨመረ እንዲመጣ ተደርጓል። ስለዚህ በየትኛው ወረዳ ላይ፣ በየትኛው ዞን ላይ፣ በየትኛው ክልል ላይ ምን ያህል ችግኝ በአረንጓዴ አሻራ እለታችን እየተተከለ ነው የሚለውን ከጠዋት ጀምሮ
እስከ ችግኝ መትከያ ማጠቃናቀቂያው ሰዓት ድረስ ላይቭ ሪፖርቲንግ ይኖራል ማለት ነው። ወደ ፖርታሉ የሚገባው ዳታ ተአማኒነት ያለው እንዲሆን ስልጣና ከመሰጠቱን ባሻገር ክትትል እንደሚደረግ ተነግሯል። ካረንጓዴ አሻራ ጋር በተያያዘ የሚካሄደው የዳታ ልማት ስራ ሰፊ ሀገራዊ ፋይዳ እንደሚኖረውም ዶክተር ኢንጂነር አብዮት ሲናሞ ተቆሟል። ዴታን የተቆጣጠረና ዴታን የያዘ ነገን መተንበይ ነገን መቆጣጠር ይችላል የሚል ሳይንሳዊ ፋይንዲንግ አለ። በዚህኛው ስፔሲፊክ ኬስ እንመለከተው ዳታው መቆጣጠር የሚያገለግለን ነገ ከነጎዳ የምናወጣቸውን ፕላኖች ጭምር ለማዘጋጀት በገባትነት ያገለግለናል። የትኞቹን አካባቢዎች ለየትኞቹ ተክሎች ተስማሚዎች ናቸው? የትኞቹን ነው ለከተማ ማስፋፊያ የምንጠቀማቸው መስኖ ልማት የምንጠቀማቸው የሚለውን ሁሉ ለመጠቀም ይሄ ዳታ ያገለግላል። በሀገር አቀፍ ደረጃ በሚካሄደው የአረንጓዴ አሻራ መርሃ ግብር ህብረተሰቡ በንቃት እንዲሳተፍና ዳታ የሚሰበስቡ ባለሙያዎችን በአግባቡ እንዲሰሩ ጥሪ ቀርቧል። የናሽናል ኦይል ኢትዮጵያ አክሲዮን ኩባንያ ሰራተኞች በካ ክፍለ ከተማ አምስተኛውን የአረንጓዴ አሻራ ምክንያት በማስመልከት የችግኝ ተከላ መርሃ ግብርን አካሄዱ። በመርሃ ግብሩም የኩባንያው ሰራተኞች በመጪው ሰኞ በሀገር አቀፍ ደረጃ 500 ሚሊዮን ችግኝ ለመትከል በተያዘው ቅድ ሁሉም ኢትዮጵያዊ በነቂስ ወጥቶ ችግኝ እንዲተክል መልእክታቸውን አስተላልፈዋል። በመርሃ ግብሩ የኩባንያው ሰራተኞች አስተያየትን ሪፖርተራችን ዛማኑኤል መንግስቱን ያሰባሰበው። ዛሬ እዚህ የተሰበሰብ ነው የናሽናል ኦይል ኩባንያ ሰራተኞች፣ የናሽናል ኦይል ኩባንያ ዲለሮች፣ የናሽናል ኦይል ኩባንያ ትራንስፖርት አባላት ሆነን አንድ ላይ ነው እየተከልን ያለ ነው። በዘንድሮ አምስተኛ ዙር የሚደረገው የችግኝ ተከላ ፕሮግራም ላይ የሚቀጥለው ሰኞ ሐምሌ 10 500 ሚሊዮን ችግኝ ተከላ ፕሮግራም ይጀምራል። ያንን መሰረት በማድረግ በዋዜማው እኛም ከ20 ሺህ በላይ ችግኞችን ለመትከል ተገኝተናል ማለት ነው። ሁላችንም ተመላልሰን ቼክ ብናደርገው ዛሬ ተክሎ ብቻ መሄድ ሳይሆን ግዴታ ቼክ ካልተደረገ ይሄ ነገ ላይበቅል ይችላል እና ቼክ ማድረጉ ትክክል ነው እና ለምለም የሆነ ሀገርን ለልጆቻችን ማስተላለፍ ግዴታችን ነው ብዬ አምናለሁ። ሁሉም በሰኞ ዕለት በያለበት ቦታ በየድርጅቱ በየአካባቢው የሚኖርበት አካባቢ ወጥቶ መትከል አለበት። በቤቱ እንትን ሊሆን ይችላል፣ በሚሰራበት አካባቢ ሊሆን ይችላል። ባለበት ቦታ ሁሉ ተደራጅቶ መትከልና ያንን 500 ሚሊዮን በአንድ ቀን የተባለውን ነገር ማሳካት ያስፈልጋል። መትከል ያለበት እንግዲህ በየጊዜው ነው። አንድ ጊዜ ተክሎ ሚል የለበትም፣ መንከባከብ አለበት። ዛሬ የተከልኩትን በመቼ ሰዓት መጥቼ መንከባከብ አለብኝ። ለሁሉም ጥቅሙ ለሁሉም በየቦታው እየተከለ ያለውን ደስ ይላል። ዝናብ ምንም ያገኘው እንግዲህ ሲተከሉ እና መትከል ያለበት ሁሉም እንደ ሀገር ነው። ነገ ለልጆቻችን ጥሩ አረንጓዴና የተሻለ አየር ለመፍጠር ዛሬ ላይ መትከል አለብን ብዬ አምናለሁ። የአዲስ አበባ ከተማ አስተዳደር ዝቅተኛ ገቢ ላላቸው አቅመ ደካሞችና ለአካል ጉዳተኞች ባለፉት ጊዜያት ከ20 ሺህ በላይ ቤቶችን ገንብቶና አድሶ አስረክቧል። ሪፖርተራችን ወይንሸት ደጀኔ ቤት ከተገነባላቸው ጋር ቆይታ አድርጋለች። ዘገባውን እንከታተል። የአዲስ አበባ ነዋሪዋ ትግስት ፍቃዱ የአራት ልጆች እናት ናቸው። አንደኛው ልጃቸው ከተከሰተበት የአካል ጉዳት የተነሳ አይንቀሳቀስም፣ አይናገርም። ልጃቸውን በተከራዩበት ቤት ውስጥ ማስታመምና ስለተያያዥ የህይወት ውጣ ውረድ ሲያስቡ ምነው የራሴ የምለው ቤት ኖሮኝ ገመናዬን በቤቴ በማለት ለሚኖርበት ወረዳ ያው እንደምታየው ዝድም ነው። መንቀሳቀስ አይችልም፣ መናገር አይችልም፣ መቀመጥ አይችልም። እሱን ይዤ ሰርቼ ቤት ኪራይ የምከፍልበት እድል ስለሌለኝ ማመልከት ጀመርኩ። እኔ ቤት የጠየቅኩት እንደው ሸራ በሸራ ወይ ባዶ መሬት ነበር። እኔ ቀበሌንም ክፍለ ከተማውንም የጠየቅኩት ግን እግዚአብሔር እኔ ያልኩት ሳይሆን እሱ ያለው ነው። እነሱ እግዚአብሔር ይስጣቸው አሟልተው ሙሉ ቤት አድርገው አስረከቡኝ። ይሄው ነው የምታይ ሁሉ እቃ የነሱ ነው። ልክ እንደ ወይዘሮ ትግስት ሁሉ ከስደት ተመላሽ የሆነችው አስቴር ይጥና ከእለት ጉርሷ ቀንሳ ቤት ተከራይታ ትኖር ነበር። ቄ ነው አይባልም። በኪራይ ቤት ማለት ወሩ በጣም ቶሎ ነው የሚደርሰው። ልጆች አሉ፣ ብዙ ነገር አለ። በቃ በዛ ላይ ነፃነት የለሽም። አሁን ልንገርሽ ብል በጣም ከባድ ነው። በቃ በሩን ከፍቼ ስገባ እግዚአብሔርን አመሰግነዋለሁ።
ስትአርገው እግዚአብሔርን አመሰግናለሁ። ኪሩቆስ አካባቢ ሸራ ወጥረው ይኖሩ የነበሩት ጋሻ በራ በየነ የአዲስ አበባ ከተማ አስተዳደር ዝቅተኛ ገቢ ላላቸው ዜጎች ያስገነባው ቤት መኖር ከጀመሩ አመትን አስቆጥረዋል። ከዚህ 24 ወደዚህ በማመጡ ቦታው ሸራ ወጥረው ነበር የሚኖሩ። አሁን ይሄ ቆርቆሮ ሲፈርስ ይሄንን ተሰርቶ እዚህ ገባ። ማን ሰራው ይሄን ቤት? እንዴት ድሉን አገኙ? እኔ እንጃ። እግዚአብሔር ይስጥ የሰረሰው። እኔ ማንም እንደሰራ ማለውቅ። እግዚአብሔር ይስጥ ሰርቶ ሰጥቶ። ባለፉት ጊዜያት የአዲስ አበባ ከተማ አስተዳደር ዝቅተኛ ገቢ ላላቸው ለአቅመ ደካሞችና ለአካል ጉዳተኞች ከ20 ሺህ በላይ ቤቶችን ገንብቶና አድሶ አስረክቧል። ይህንን እድል ያገኙት ባለታሪኮቻችንም ያሳለፉትን የመከራ ህይወት በማስታወስ ዛሬ ላይ የአዲስ አበባ ከተማ አስተዳደርን ያደንቃሉ። እግዚአብሔር ደግሞ ከዚህ ስለጋላገለኝ ከቤት ክራ ስለጋላገለኝ ደፈለኩ ደስተኛ ሆኜ የፈለኩት በቃ ልጆች ጮሁ የለ ዝም ባሉ የለ ብዙ ነገር ቆሮ እናሳልፈው በቤት ክራ ብዙ ታሪክ ነው የምናሳልፈው። ግን እግዚአብሔር አዋቂ ነው። መንግስትም እግዚአብሔር ይስጥልኝ። አሁን ህክምናም ተፈቅዶልኝ እየታከምኩ ነው። አልጋ በመጠበቅ ላይ ነው ያለሁት። ስራ መስራት አልችልም። አሁን ብሰራም ባልሰራም ቢያመኝም እተኛለሁ። ያኔ ግን መተኛት አልችልም። በቃ ከተማ አስተዳደሩን ማመስገን እፈልጋለሁ። ወረዳውን ማመስገን እፈልጋለሁ። ክብርት ከንቲባን ማመስገን እፈልጋለሁ። በ2015 በጀት ዓመት ዝቅተኛ ገቢ ያላቸው ዜጎችን ተጠቃሚ ለማድረግ ከ6400 በላይ ቤቶች ተገንብቶ ለማስረከብ እየተሰራ እንደሚገኝ አዲስ አበባ ከተማ አስተዳደር የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ኮሚሽን አስታወቀ። ልክ እንደ ከዚህ ቀደሙ በበጎ ፍቃድ ስራው ላይ ባለሀብቱ ተሳትፎ ተጠናክሮ ሊቀጥል እንደሚገባ ቤት የተገነባላቸው የአዲስ አበባ ነዋሪዎች ገልጸዋል። ይህንንም ጉዳይ ወይንሽት ደጀን ያጠናቅረዋለች። የአዲስ አበባ ከተማ አስተዳደር ባለሀብቶች በበጎ ፍቃድ እንዲሳተፉ በማድረግ ከ20 ሺህ በላይ ቤቶችን ዝቅተኛ ገቢ ላላቸው ዜጎች እንዲገነቡና እንዲታደሱ አድርጓል። ቤፋና የተሰኘው ሰፈር ላይ ነው እንግዲህ ወይዘሮ ዛሃራ ቤት ውስጥ ነው የምንገኘው። ወይዘሮ ዛሃራ ካሳንቺስ አካባቢ ከቤተሰብ ጋር ተጠግተው ይኖሩ ነበረ። ቤተሰቦቻቸው ያንን ቤት ሲለቁ የቀበሌ ቤት ነበርና ወይዘሮ ዛሃራ አይገባችሁም ተብለው እዛ አካባቢ ሸራ ወጥረው ይኖሩ ነበረ። የአዲስ አበባ ከተማ አስተዳደርም ታዲያ በበጎ ፍቃድ የተገነቡ ቤቶች ባመቻቸላቸው እድልም ወይዘሮ ዛሃራ አሁን ላይ የቤት ባለእድለኛ ሆነው ከልጆቻቸው ጋር እየኖሩ ይገኛሉ። እኔ በሁለት ዓመቴ ነው ምንሸኔ ወላሂ ነው ቤቴ ነው ያለሹ ማልዋሽሽ ነገር በሁለት ዓመቴ ነው በቃ ዘን ዓመት ይሄ ዓመት ነው እንቅልፍ የተኛሁት። ልጆቼ እግራቸው ዘርግተው እንደፈለጉ ሳሎን ሲፈልጉ ጓዳ ሲፈልጉ የፈለጉ ቦታ የሚተኙት ይሄ ሁለት ዓመታችን ነው። ሁለት ዓመት ተሰቃይነት ስቃይ እንዳይመስልሽ ምንም አይወዳደርም። ምንም ከዚያኛውን ማሰብም አልፈልግም። እኔ የሚታሰብም ቤት አይደለም። አንደኛ በጣም ያረጀ ነው። አካባቢውን በጣም ቆሻሻ ነው። ሙልጭ ተደርጎ ከስር መሰረቱ ነው እንትን ተብሎ የተሰራለን እና ያኛውና ይሄ በፍጹም አይወዳደርም። ያገኘነውም በወረዳው ነው። ወረዳው ደግሞ ያው ቅድሚያ እድሉ ሲገኝልን ወደ እኛ ተጠቆመ። እድሉ ተመቻችቶልን ተሰርቶልናል። ያው በፊት የምንኖረው የአፈር ቤት ነው። በርካታ ተግባራት እየተከናወኑ እንደሚገኝ ተገልጿል። በገቢያቸው አነስተኛ የሆነ ቤታቸው ላያቸው ላይ የዘመመ ቤታቸው ላያቸው ላይ የሚያፈስ በውስጥ በኩል ጎርፍ የሚያስገባና በጣም በሚያሳዝን መልኩ የሚያሳዝኑ በጣም በርካታ ቤቶች አሉ። ለዘመናት ረጅም እድሜ ያስቆጠሩ እነዛ ቤቶች ካለው አቅም አንጻር ማህበረሰቡ እነዚህን አድሶ ገንብቶ ከመጠቀም አንጻር ያው ከኑሮ ውድነቱም ከገቢ ዝቅተኛ መሆኑም አንጻር ችግር ስለሆነ በበጎ ፍቃድ መርሃ ግብር ነው ይህ ስራ በጣም በስፋት እየተሰራ ያለው። ዝቅተኛ ገቢ ያላቸው ዜጎችን ተጠቃሚ ለማድረግ በ2015 በጀት ዓመት ከ6400 በላይ ቤቶችን ገንብቶ ለማስረከብ በርብርብ እየተሰራ መሆኑን ተነስቷል። የነበሩ ሰዎች አሁን ህይወታቸውን ስናይ በጣም ደስተኛ ሆነውም ጭምር የሚኖርበት ከዚህ የበለጠ ትርፍ የለም። እርካታ የዜጎችን እርካታ ከማሳደግ አንጻር በዚህ መልኩ ሰው ዜጋው ደስተኛና በጣም ሆኖ ሲታይ ውጤቱ ይሄ ስለሆነ ማለት ነው።
እዚሁ ጋር በተያያዘ ተጨማሪ ማብራሪያዎችን እንዲሰጡን የአዲስ አበባ ከተማ አስተዳደር ከንቲባ የኢኮኖሚና የፕሮጀክት ዘርፍ አማካሪ የሆኑትን አቶ ለዓለም ተሰራን እዚህ ስቱዲዮአችን ጋብዘናል። ስለመጡልን እጅግ አመሰግናለሁ። እንግዲህ ቀደም ሲል ባልደረባችን ወንሸት ደጀኔ ባዘጋጃቸው ዘገባዎች ላይ ያቅመ ደካሞችን እንዲሁም ደግሞ የአካል ጉዳተኞችን በዚህ በቤት ድሳትና በቤት ግንባታ ተጠቃሚ ለማድረግ የተሰሩ ያሉ ፕሮጀክቶችን አስቃኝታናለችና እነዚህ ቤቶች ሲገነቡ አካል ጉዳተኞቹም አቅመ ደካሞቹም ሲመረጡ መስፈርቱ ምንድነው? አመሰግናለሁ። እንግዲህ ይሄ ስራ በከተማችን የሚገኙ ዝቅተኛ ኑሮ ደረጃ ላይ ያሉ ነዋሪዎቻችንን የምንደጉምበት ዳህ ተኮር ብለን ከያዝናቸው መርሃ ግብሮች ውስጥ አንዱና ዋነኛው ነው። ቅድም በዜናው ላይ እንደቀረበው በርካታ ነዋሪዎችን ተጠቃሚ አድርጓል። ይሄ ተጠቃሚ ሲደረግ ራሱ የቻለ መስፈርት አለው። ቢሮው አውጥቶ ለሁሉም ክፍለ ከተሞች ያወረደው ግልጽ መስፈርቶችን ተከትሎ የሚሰራ ስራ ነው። ይሄ መስፈርት ከሚይዛቸው ነጥቦች ውስጥ አንዱ ቤቱ ህጋዊ መሆን አለበት። በመጀመሪያ ደረጃ የሚፈርሰው ቤት ቀጥሎ የቤቱ ስታተስ ይታያል። ምን አይነት ቤት ነው ያለው የሚለው ቤቱ በጣም ሊኖርበት የማይቻል ለኑሮ አስቸጋሪ የሆነ ቤት መሆኑ ይለያል። በተጨማሪ እዚህ ውስጥ ያሉ ሰዎች ምን አይነት ናቸው የሚለው ደግሞ ቀጥሎ የሚታይ ነው የሚሆነው ማለት ነው። እዚህ ውስጥ ያሉ ሰዎች ቤቱን መስራት የማይችሉ በጣም አቅማቸው ደካማ የሆነ ረጅም ጊዜ በህመም ላይ ባልጋ ላይ የሚገኙ አካል ጉዳተኞች ለሀገር ባለውለታ የሆኑ ሰዎች የሚለው ቅድሚያ የሚሰጥ መስፈርት ነው የሚሆነው ማለት ነው። ይሄ መስፈርት መሰረት ተደርጎ ህብረተሰቡ ተሳትፎበት ነው ልየታው የሚደረገው። ሲለይ በመጀመሪያ ደረጃ የብሎክ ኮሚቴ የሚባለው በብሎክ ደረጃ ቤቶቹን ለይቶ ለወረዳው ያቀርባል። ወረዳው ላይ ህብረተሰብ ተሳትፎ ኮሚቴ አለ። ያ ኮሚቴ ከወረዳው ቤቶች ልማት ጽፈት ቤት ጋር በመሆን የተለዩትን አይቶ አጽድቆ ከዛ በኋላ ወደ ተግባር የሚገባበት ግልጽ የሆነና ፍትሃዊነት ያለው ህብረተሰቡን ያሳተፈ መስፈርት ተከትሎ የሚሰራ ስራ ነው። በተለይ እንግዲህ እነዚህ ፕሮጀክቶች እነዚህን ሰዎች ተጠቃሚ ከማድረግም ባለፈ የሚኖራቸው ፋይዳ ምንድነው? ምክንያቱም አንደኛው ማህበራዊ ቀውስን የሚፈጥሩት በኢኮኖሚም በተለያዩም ችግሮች ሰዎች ይበልጥ ተጋላጭና ተጎጂ የሆኑ ሲሄዱ ነውና በዚህ ረገድ ምን ፋይዳ ይኖረዋል? ይሄ ስራ በጣም ፈርጀ ብዙ ፋይዳ ነው ያለው። የተወሰኑትን ለማንሳት የመጀመሪያው ነዋሪዎቻችን ተጠቃሚ የሚያደርግ ነው። ቅድም በዜናው ላይ እንደቀረበው ወደ 20 ሺህ ቤቶችን ነው እንግዲህ ተገንብተውና ተጠግነው ለህብረተሰቡ የተላለፉት። አሁን ባለው የሀገራችን የቤተሰብ ብዛት ባንደ ቤት ውስጥ ባንደ አባወራ 5 ሰው እንኳን ይኖራል ብንል ወደ 100 ሺህ ሰው ተጠቃሚ አድርጓል ማለት ነው። በሌላ በኩል እነዚህ ቤቶች በጣም የተጎሳቆሉ ክረምት ሲመጣ የሚያፈሱ አንዳንዶቹ ወንዝ ዳር ስለሆኑ ከፍተኛ የሆነ የጎርፍ ተቀላጭነት ያላቸው ቤቶች ናቸው። እዚህ ውስጥ ያሉ ነዋሪዎቻችን ክረምት በመጣ ቁጥር ከፍተኛ መሳቀቅ ያለባቸው ናቸው። ስለዚህ እነዚህን ሰዎች ነው ወደ ተሻለ መሰረተ ልማት የተሞላለት ሽንት ቤት ያለው ማብሰያ ያለው እንዳያችሁት በጣም የተሟላ ቤት ውስጥ ነው እየገቡ ያሉትና ከፍተኛ ኢኮኖሚያዊ ፋይዳ ነው ያለው አምራች እንዲሆኑ የሚያደርግ ነው። በሌላ በኩል የከተማችን ገጽታ ይታወቃል። በርካታ ቦታዎች ለኑሮ የማይመቹ ስላም የሚባሉ አካባቢዎች ናቸው። ሶ ይሄንን በመቀየር የከተማውን ገጽታ በሂደት የሚቀይር ስራ ነው የሚሆነው ማለት ነው። እንደተገለጸው 20 ሺህ ቤት ማለት በአንዳንድ አነስተኛ የሀገራችን ከተሞች የአንድ ከተማ ቤቶች ቁጥር ነው የያዘው። ነገር ግን አሁን የተሰሩበት ቦታ በተለያየ ቦታ ስለሆነ በግልጽ አይታዩም እንጂ በርካታ ስራ ነው የተሰራው። ሶ በሂደት እነዚህን ቤቶች በማደስ የከተማዋን ገጽታ መቀየር ይቻላል። ባለፉት ጊዜያት እነዚህ ቤቶች ቢሰሩ ኖሮ ምን ያህል ከተማዋን እንደሚገጽት ቁጭት የፈጠረ ስራ ነው። በሌላ በኩል የህብረተሰባችን ተሳታፊነትና ተባባሪነት በግልጽ የታየበት ስራ ነው። እንደተገለጸው ይሄ ስራ በአብዛኛው በማስተባበር የአካባቢውን ባለሀብት የአካባቢውን ሰው በማስተባበር የተሰራ ስራ ነው። ሶ በዚህ ላይ የአካባቢው ባለሀብቶች በማቴሪያል በገንዘብ ድጋፍ አድርገውልናል። ዲያስፖራዎቻችን የተወለዱበትን አካባቢ መንደር በመለወጥ ትልቅ ድርሻ ነበራቸው። ህብረተሰቡ እዛ አካባቢ ላይ በጉልበቱ ከፍተኛ አስተዋጽኦ አድርጓል። ባለሙያዎች በተለይ ኢንጂነሮች ሙያቸውን ተጠቅመው ትልቅ ድጋፍ አድርገውልናል። በሌላ በኩል በተለያየ ጊዜ ሲዘገብ አይታችኋል፣ ወጣቶች የአካባቢያቸውን አቅመ ደካሞች በመደገፍ ሂደት ከፍተኛ አስተዋጽኦ አድርገዋል። ስለዚህ ዋነኛነት ከፍተኛ የሆነ የህብረተሰቡም ተሳታፊነት ተባባሪነት የታየበት ስራ ነው። ሌሎችም ፋይዳዎችን የያዘ ስራ ነው። ይህንን ስራ እንግዲህ በርካቶች
ስራው ጅምሩ ጥሩ ቢሆንም ካለው ይችግሩ ስፋት አንጻር ደግሞ ተደራሽ እንዲሆን ያስባሉና በተለይ ተጀምሮ የሚቆም እንዳይሆን ስጋት ለሚገባቸው ሰዎች ወይም ማህበረሰብ ክፍሎች ምን ይላሉ? ከዘለቂታው ከዘላቂ ከመሆኑ ጋር ተያይዞ ማለት ነው። ህብረተሰባችንን የተቀመ ስራ በመሆኑ ተጠናክሮ የሚቀጥል ስራ ነው የሚሆነው። አሁን ትሬንዱን እንኳን ብናየው ከአመት ከአመት ቁጥሩ እየጨመረ ነው የመጣው። ቅድም በዜናው ላይ እንደተገለጸው ዘንድሮ ራሱ ከ6000 በላይ ቤቶች ናቸው የተሰሩት። ክረምት ላይ የሚሰሩት ደግሞ ሲጨመሩ ከዛ በላይ ነው የሚሆኑት። ስለዚህ ቁጥሩ እየጨመረ ይመጣል። መዋቅራዊ በሆነ ተቋም ተፈጥሮለት የሚሰራ ስራ ነው የሚሆነው። እንደውም በቀጣይ የምንሄድበት አግባብ እዛም እዚህም ከመስራት አንድ ቦታ ተመርጦ ያንን አካባቢ በማልማት ከተማውንም ገጽታ አካባቢውንም የመለወጥ ስራ እየተሰራ ነው ያለው። ስለዚህ ካለው ፋይዳ አኳያ ህብረተሰቡ በከፍተኛ ሁኔታ ዜናው ላይ እንደቀረበው ያመሰገነ በመሆኑ በቀጣይ ተጠናክሮ የሚሄድና የበለጠ ስራ የሚሰራበት እንደሆነ መገንዘብ ያስፈልጋል። ተቋማዊ ይሆናል ማለት ነው። ተቋማዊ ሆኖ ይቀጥላል። መልካም። የአዲስ አበባ ከተማ አስተዳደር የከንቲባ የኢኮኖሚና የፕሮጀክት ዘርፍ አማካሪ ለዓለም ተሰራ ስቱዲዮአችን መጥተው ማብራሪያዎችን ስለሰጡን ጭቀር ገና መሰግናለሁ። ገን ይሆንልዎት። አሜን። የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጥልን የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ከአንድ ክፍለ ዘመን በላይ በተሻገሩ ጉዟችን እርሻው እንዲዘምን ኢንዱስትሪው እንዲስፋፋ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሁን። ለበረከቶች የስራ እድል ይፈጠር። ከታታሪዎችና ከጠንካራዎች ጋር ሆነን 115 አመታትን ይዘልቅ አሁንም ባብሮነት ወደፊት የኢትዮጵያ ልማት ባንክ የልማት አጋር። ከሰኔ 30 ቀን ጀምሮ ለ6 ቀናት ሲሰጥ የቆየው የዩኒቨርሲቲዎች ቅድመ ምረቃ መውጫ ፈተና በስኬት መጠናቀቁን ትምህርት ሚኒስቴር አስታወቀ። የመውጫ ፈተናውን ከተፈተኑት 150184 ተማሪዎች ውስጥ 61054 ተማሪዎች ከመቶ 50 በመቶውን ወይም የማለፊያ ነጥቡን በማምጣት ማለፋቸውን የትምህርት ሚኒስትር ዴታ ዶክተር ሳሙኤል ክፍሌ በሰጡት መግለጫ ተናግረዋል። እንፈተናለን ብለን አስበን የነበረው 240 ሺህ ነው፣ ግን ለመፈተን ብቁ ናቸው ተብሎ የተመዘገቡት 194239 ነው። መጨረሻ ላይ ግን መፈተን የቻሉት 150184 ነው። ሰፋ ያለ ቁጥር በተለያየ ምክንያት ለፈተናው ተመዝግቦ መፈተን አልቻሉም። ካስፈተናቸው 150184 ውስጥ 61054 ተማሪዎች ማለትም 40.65% የማለፊያ ነጥብ አግኝተዋል። በአጠቃላይ በመንግስት ተቋማት ለፈተና ከተቀመጡት ውስጥ 48632 አልፏል። ይህ ማለት ከመቶ ሲታይ 62.37% ማለት ነው። የግል ወስደን ብናይ ከተፈተኑት ውስጥ 12422 አልፏል። ይሄም ከአጠቃላይ ካስፈተኗቸው ተማሪዎች ውስጥ 17.2 እጅ ይሆናል ማለት ነው። የተማሪዎችን የፈተና ውጤት የመላክ ስራ መጀመሩን የገለጹት ሚኒስትር ዴታው በዚህ ዙር ያላለፉ ተማሪዎች ጥር ወር 2016 ዓ.ም ፈተናውን ደግመው ይወስዳሉ ብለዋል። ፈተናውን ሰርተው ውጤት ተገኝቶላቸዋል። ይሄንን ውጤትም አሁን ለተቋማቱ መላክ ጀምረናል። ለእያንዳንዱ ተቋም በዝርዝር ላስፈተናቸው ተማሪዎች ከመቶ ስንት እንዳስመዘገበ መላክ ጀምረናል። የመንግስት ተቋማትን ዛሬ ልከን እንጨርሳለን። የግል ተቋማትን ከዛሬና እስከ ሰኞ እስከ ማክሰኞ ልከን እንጨርሳለን። ቀጥለን ይህን ውጤት ትንተና በዝርዝር ሰርተን ከተቋማት ጋር ገምግመን በየፕሮግራሞች ያሉ ጉለቶች፣ የግብዓት የሂደት ጉለቶች፣ የአመራር ጉለቶችን አርመን ወደፊት
ብቁ ዜጎችን ምናፈራበት ጊዜ ይሆናል። እንደ ሪፖርተራችን ሐምራዊት ብራኑ ዘገባ ፈተናው ሲሰጥ በውስን ተቋማት ውስን ለሆኑ ሰዓታት የኃይልና የኔትወርክ መቆራረጥ ቢገጥመም ችግሩ በፍጥነት መፈታቱን በመጠቆም በአጠቃላይ ለፈተናው መሳካት አስተዋጽኦ ላበረከቱ ተቋማት ትምህርት ሚኒስቴር ምስጋና አቀርባለሁ። የ3D ህትመት ቴክኖሎጂ በዓለም ላይ በከፍተኛ ደረጃ ጥቅም ላይ የዋለ ነው። ለመሆኑ በኢትዮጵያ ይህ ቴክኖሎጂ ምን ያክል ይታወቃል? ሪፖርተራችን በተለይም ጥጋቡ ቴክኖሎጂውን ወደ ኢትዮጵያ ካመጡ ወጣቶች ጋር ቆይታ አድርጋ ተከታዩን ዘገባ አዘጋጅታለች። እንከታተል። የ3D ፕሪንቲንግ ወይንም ህትመት ቴክኖሎጂ ባደጉ ሀገራትም ገና በመሻሻልና በማደግ ላይ ያለ ቴክኖሎጂ ነው። ያመኖ ግን ቤትና የቤት ቁሳቁሶችን የማተም ከፍታ ላይ ደርሷል። ይህን መሰል የማይታመንና የማይለመድ የሚመስል ቴክኖሎጂን ወደ ሀገር በማምጣት ለራስም ለዜጎችም የሥራ ዕድል መፍጠር እንደሚቻል የተረዳው ወጣት ያፌት ታዲያ ቴክኖሎጂውን በኢትዮጵያ እያስተዋወቀ ይገኛል። 3D ፕሪንቲንግ ማለት በኮምፒውተር የተሰራን 3D ሞዴል ወይም ዲዛይን ማሽን ውስጥ ፕላስቲክ ጠቅለል አስገብቶ ከዛ በኋላ ያንን ዲዛይን ያቀለጠ ያንን ፕላስቲክ በመጣል የደመረ በሌየር ያንን ቃው ማያዝ ነው። በኮምፒውተር ላይ ዲዛይን የተደረገን ነገር ቃውን ፕሪንት ማድረግ ነው ማለት ነው። በሐሳብሽ ውስጥ ያለን ነገር በእጅሽ እንድትይዙ ነው የሚያደርግሽ። ከዛሬ 4 አመት በፊት ስራውን ድምር ቴክኖሎጂ በሚል ሲያመስ ሲጀምርም ከኢትዮጵያ አልፎ በመስራቅ አፍሪካ ተጽዕኖ የሚፈጥር የ3D ህትመት ስራዎችን ለማበረከት አላማ አድርጎ ነው። በድምር ቴክኖሎጂ የሚሰሩ ወጣቶች ማሽኖችን በራስ አቅም ወደ መስራትና አዳዲስ ያሰራር ቴክኒኮችንም በመጀመር ኢትዮጵያዊ አሻራቸውን እያስቀመጡ እንዳለም ተገልጿል። የኛን ምርቶች የሚጠቀሙት ድርጅቶች አርክቴክቸራል ድርጅቶች ሊሆኑ ይችላሉ። የሰሩትን የቤት ሞዴል በካርቶን እና በሎሊፖፕ እንጨት ከሚሰሩ ይልቅ በእኛ ያንን ቤት ፕሪንት ቢያደርጉ ለክላይንቶቻቸው ሞር ፕሬዘንት የሚደረግ ሞር ክላስ ያለው ፕሬዘንቴሽን ይኖረዋል። ከዛ ውጪ ዴንቲስትሪ ውስጥ ይጠቀሙበታል። ከዛ ውጪ ሌሎች ኮንስትራክሽኖች ላይ ዲፍረንት ሞልዶችን ለመስራት ጊፍት ኢንዱስትሪ ውስጥ የተለያዩ ጊፍቶችን መስራት ይቻላል። በዚህ ቱሪዝም ኢንዱስትሪ ውስጥ የኛም ፕሮዳክቶች አሉ። እዛ ውስጥ የላሊበላ ያክሱም እና የመሳሰሉትን መስራት ይቻላል። የትኛውም ዘርፍ ወይም ድርጅት እንደፈለገው መጠቀም ይችላል። ዲዛይን ከተደረገ በኮምፒውተር ማለት ነው። የ3D ህትመት ቴክኖሎጂ በኢትዮጵያ አሁንም ብዙም የሚታወቅ ባይሆንም ለ17 ሰዎች ቋሚና ጊዜያዊ ስራ እድል መፈጠር ግን ምክንያት ሆኗል። ድምር ቴክኖሎጂስ ከገባው ወደ 1 አመት ይሆነኛል። ስለ 3D ከዚህም በፊት አውቃለሁ። ቴክኖሎጂ በጣም ወዶ ነው። ሰው ብዙ ጊዜ ከኮስትና ከጊዜ ጋር ነው የሚወስደው ነገሮችን። ስለዚህ 3D ፕሪንቲንግን ያወቀው ነው ለማለት ይከብደኛል። ስለዚህ ኮስትን ሚኒማይዝ አድርገን ምን መጣበት መንገዶች እየፈለግን ነው። ከጊዜ በኋላ ግን ሁሉም ተጠቃሚ ምን ይመስለኛል። 3D ፕሪንቲንግ ምን እንደሆነ ራሱ አላቅም ነበር። አሁን ግን ላይክ 3D ፕሪንቲንግ ምን እንደሆነ ምን ነገሮችን መስራት እንደሚችል ላይክ ብዙ ነገሮችን ማድረግ እንደሚቻል በድምሮች ምክንያት አውቃለሁ። ምን አይነት ለውጦችን ማድረግ እንደምንችል በ3D ፕሪንቲንግ አማካኝነት እሱ ነው አውቃለሁ። ቴክኖሎጂው አሁን ላይ አማራጭ ሆኖ ቢቀርብም ወደፊት ግን ግዴታ እንደሚሆንም ወጣቶቹ ይናገራሉ። አዳዲስ ሐሳቦችን እናወጣለን። ያው የኛ ሞቶም your imagination is your limit ስለሆነ ሰዎችን አስማች አስፓስብል ጥሩ ነገር አስበው ወይም ትልቅ ነገር አስበው እኛ ጋር መጥተው እንዲያስጀምሩት ነው የምንፈልገው። የ3D ህትመት ቴክኖሎጂ ዋነኛ አላማ ሐሳብን ወደ ቁስ መቀየር ነው። እነዚህ ወጣቶችም ሐሳቦን በእጆ ለማስጨበጥ የፈጠራ አቅማቸውን ሁሉ ጨምረው እየተጉ ነው። በኢትዮጵያ አስካውን የተደረሰባቸው ግማሽ ሚሊዮን የሚሆኑ ሐሰተኛ የትምህርት ማስረጃዎች ተይዘዋል። ይህ ችግር በተለይም በክልሎችና በግል ከፍተኛ የትምህርት ተቋማት በስፋት የሚታይ ነው ተብሏል። ተከታዩ የባልደረባችን ፋሲካ ያሌው ጥንቅርም ስለ ችግሩ አሳሳቢነት የሚለን አለ። በተለያዩ ጊዜያት ሰዎች ሐሰተኛ የትምህርት ማስረጃ ይዘው ተገኙ የሚል ዜና ተደጋግሞ ይሰማል። ሁኔታው ግን እየተባባሰ እንጂ ለውጥ ሲያመጣ አይታይም። ከግለሰቦች ባሻገርም በተቋማት ውስጥ የሚገኙ ከፍተኛ አመራሮችና ተሹመው ይሰሩ የነበሩ ሳይቀር በዚህ ውስጥ እንደሚገኙ የሚወጡ መረጃዎች ደግሞ ችግሩ ምን ያህል አሳሳቢ መሆኑን የሚያሳይ ነው። ይህ የሐሰተኛ ትምህርት ማስረጃ ጉዳይ በሀገሪቱ ከ20 አመታት በላይ ያስቆጠረ እንደሆነም ይነገራል። እስቲ ወደ ኋላ መለስ ብለን
كتكيت أمتات ودي بتلاقي يمات أراتيدة تتجنو حسيتني يتمرت مصر الجاوتشن لأمنة الملكات بولتش سمنت عمرت بأرومي أكلل كسدستشي سبات متو بلاي حسيتني يتمرت مصر الجايزو يتكت أروس راتنجوش راسات شونا قلتو يكرتا متأيك أشي التوصل بزاو أمتم بجانبلا كلل بتدرجة يمات أراتيدة يكللو تمرت بيرو حالا فيوتشن جمرو بركات تابع لسلطاناتنا سراتنجوش بحسيتني يتمرت مصر الجا تشومونا تكترو اندمي سروم تدرسو بتال بتمساسايم بامارا كلل يما كلاي غوندر زون كغماش بلاي يميهونو يمنغ سراتنجوش تككلنيا يتمرت مصر الجا اندال نبراتشوم تنقروال بتلايم بتلايو يمنغ سمسرا بيتوش يتينا تقواماتنا تمرت بيتوش لاي يمي سرو أبزان يوچو تككلنيا يتمرت مصر الجا اندالي لاتشوني تنقرو بكتاو عمتم بولت شي زاد انعام تمرت دقمو ورومي أكلل حاستنيا يتمرت مصر الجايزو يسارو ينبرو يمنغ سراتنجوش راساتشون انداغال لطو بتسد أتشود المسارات كاندشي بلاي يمنغ سراتنجوش تغينيوه بزاو آمتم ياسوسا انفرستي باستنيا تمرت مصر الجا بتقومو يسارو ينبرو هيا ياستدار الزرف سراتنجوشن كسرات سنبطوه بكادمو الدرجاجات بدو كل لست اسكه لتشا سرام تمرت بمنغ ستاقوامات تكترو بميسارو بلاسابوش يتمرت مصر الجالي بتدرج ماطرات ك3200 በላይ ሐሰተኛ የትምርት ማስረጃዎች ተገኝተዋል በ2012 ዓ.ም ደግሞ በማከላይ ጎንደር ዞን ያሰተኛ ትምርት ማስረጃ በተለያዩ መስሪያ ቤቶች ተቀጥሮ የነበሩ 100 በሚደርሱ ግለሰቦች ላይ እርምጃ መወሰዱን መስማታችንም ይታወሳል በ2014 ዓ.ም ሐሰተኛ የትምርት ማስረጃ ባሏቸው ግለሰቦችና አስመራቂ የትምርት ተቋማት ላይ ህጋዊ እርምጃ እንደሚወሰድ በተደጋጋሚ ቢገለጽም እርምጃ መወሰድ ቢጀመር ግን አንዳንድ ክልሎች ቢሮአቸውን ሙሉ በሙሉ እንዲዘጉ እስከ ማስደረግ በሚያደርስ ሁኔታ ችግሩ ሰፍቷል ነው የሚባለው። በ2015 ዓ.ም ደግሞ በቤንች ሸኮ ዞን ከ100 በላይ አመራርና ባለሙያዎች የትምርት ማስረጃቸው ሐሰተኛ ሆኖ መገኘቱን ዞኑ አስተውቋል። በኦሮሚያ ክልል ሐሰተኛ የትምርት ማስረጃዎች ላይ 15000 ጥቆማዎች መጥተው 40% ያህሉ ሐሰተኛ ማስረጃ መሆናቸውን ለማረጋገጥ ተችሏል። በዛው አመትም በስልጤ ዞን ባሰተኛ የትምርት ማስረጃ ሲያስተምሩ የነበሩ 26 መምህራን ላይ እርምጃ እንደተወሰደም ተነግሯል። በሌላ በኩል በዳውሮ ዞን ከ340 በላይ አመራሮች ሐሰተኛ የትምርት ማስረጃ ይዘው መገኘታቸውም ተገልጿል። ከዚህ ውስጥም በህክምናው ዘርፍ የነርሲንግ የላብራቶሪ ቴክኒሻን ስራ ላይ የነበሩም ነበሩበት። እነዚህ ከላይ የተጠቀስናቸው መረጃዎች እንግዲህ በጥቂቱም ቢሆን የችግሩን አሳሳቢነት ደረጃ የሚያሳዩ መሆናቸውን የዘርፉ ባለሙያዎች ይገልጻሉ። ሐሰተኛ የትምርት ማስረጃ ተጠቅመው በተቋማት የሚቀጠሩ ግለሰቦችን ለመቆጣጠርና ማስረጃዎችንም ለመለየት መረጃዎችን በመረጃ አቋት ወይም ዳታቤዝ አማካኝነት የማስቀመጥ እንዲሁም በቴክኖሎጂ የተደገፈ የመረጃ ያስራት ከዚህ ጋር የተያዙ ችግሮችን ለመቀነስ እንደሚያስችል ይታመናል። ወደ ውጭ ዜና አልፋለሁ። አሜሪካ፣ ጃፓን እና ደቡብ ኮሪያ የሰሜን ኮሪያን ተደጋጋሚ ሚሳኤል ሙከራን በጋራ ወገዙ። ሰሜን ኮሪያ ከሁለት ቀናት በፊት አህጉር አቀፍ ባሊስቲክ ሚሳኤል መሞከሯ ይታወሳል። ተስፋይ ለሜሳ የውጭ ምንጮችን ዋቢ አድርጎ ተከታዩን አጠናቅሯል። አሜሪካ፣ ጃፓን እና ደቡብ ኮሪያ በጋራ ባወጡት መግለጫ የሰሜን ኮሪያን ህገወጥ የገቢ ምንጭ በማድረቅና በፒዮንግያንግ ላይ የተጣለውን ማዕቀብ ለማጠናከር ከዓለም አቀፉ ማህበረሰብ ጋር በጋራ ለመስራት ቃል ገብቷል። ሰሜን ኮሪያ ከሁለት ቀናት በፊት ያደረገችውን አህጉር አቀፍ የባላስቲክ ሚሳኤል ሙከራ ተከትሎም የጸጥታው ምክር ቤት በሰሜን ኮሪያ ጉዳይ ላይ በድጋሚ መክሯል። በጸጥታው ምክር ቤት ላይ እንደ አውሮፓውያን አቆጣጠር ከ2017 በኋላ ለመጀመሪያ ጊዜ ንግግር ያደረገችው ሰሜን ኮሪያ ቀጠናው እንዳይረጋጋ ለማድረግ ደቡብ ኮሪያና አሜሪካ የሚያደርጉትን የጦር ልምምድ ስጋቷ እንደሆነ በልዩ መልእክተኛዋ ኪም ሶንግ በኩል ገልጻለች። I will test fire of a new type of ICBM, Hwasongpo 18. Is it warranted exercise of the right to self-defense? የሚሳኤል ሙከራ እያደረግን ያለ ነው ራሳችንን ሊደርስብን ከሚችሉ ጥቃቶች ለመከላከል ነው። በተለይም ደግሞ አሜሪካና ደቡብ ኮሪያ ለቀጠናው ሰላም መደፍረስ ትልቅ አስተዋጽኦ የሚያደርጉ ወታደራዊ ልምምዳቸው አላስፈላጊ ነው። ሁለቱ ሀገራት የጦር ልምምዳቸውን በፍጥነት ካላቆሙ በኮሪያ ልሳነ ምድር የኒውክሌር ጦርነት እንዲነሳና ትልቅ ውድመት እንዲፈጠር ያላቸውን ፍላጎት ያሳያል። ቻይናና ሩሲያ በበኩላቸው የአሜሪካና ደቡብ ኮሪያን የጦር ልምምድ በፒዮንግያንግ ላይ የሚደረግ ቀስቀሽ ድርጊት መሆኑን አስታውቀዋል። ጀንጀንግ ሺያው ፋንሲ ደ
بزي قسقاش بهونه درگیت زم مالت انفلگم لزیم لسمین کوریا نا قسقاش درگیتو لمیفصمو هاگرات کزی درگیتاچو اندیقطبو لماساسب نوردالن قطناون يترگاگا لمادرگ ሁሉም የምክርቤቱ አባላት የጸጥታው ምክርቤት ውሳኔዎች እንዲተገበሩ ማድረግ አለባቸው ለዚህ ምላሽ የሰጡት ዋሽንግተንና ጃፓን ቻይናና ሩሲያ የጸጥታው ምክርቤት አንድ ድምጽ እንዳይኖረው ሆም ብለው እየከለከሉ ነው ሲሉ ወቅሰዋል This latest ICBM ሰሜን ኮሪያ የሞከረችው አህጉር አቀፍ ባሊስቲክ ሚሳኤል በጃፓኑ አቅራቢያን ያረፈው ይህ ድርጊት ለጃፓን ብቻ ሳይሆን አጠቃላይ ለአካባቢው ሀገራትም ጭምር ትልቅ የደህንነት ስጋት በመሆኑ ዓለም አቀፉ ማህበረሰብ ሰሜን ኮሪያ ላይ ጫና ሊያደርግ ይገባል። የጸጥታው ምክር ቤት ያደረገው ድንገተኛ ስብሰባም ከሩሲያና ቻይና ውጪ ሰሜን ኮሪያ ላይ ተጨማሪ ማዕቀቦች እንዲጣሉ በመስማማትና ውሳኔዎችን በማሳለፍ ተጠናቋል። የተከበራችሁ ተመልካቾቻችን አሁን ደግሞ ስፖርታዊ መረጃዎችን የምንከታተልበት ሰዓት ላይ ነን ባልደረባችን አንዱ ዓለም ቡታዚ ስቱዲዮ ነው አንዱ ዓለም እንዴት ነው ሰላም ይያሉ ብሩክ እንደምን እናስከናለን እስኪ ስፖርታዊ መረጃዎችን